አሰላሙ አለይኩም ቤተሰብ፣ እንዴት ናችሁ? ዛሬም በሌላ ብራክ ቪዲዮ ተመልሼ መጥቻለሁ። ይመቻችሁ። ላይክ ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ። ደስ ብሎኛል ደስ ይበልሽ፣ ቃል ገባለሁ ላለልሽ፣ አካል ላረገሽ የታሪኬ ሐምድ አቀርባለሁ ተንበርከኪ ሐያቲ እንኳን ደህና መጣሽ ዓለሜ የኔው ባንቺ ይፈታል የዘመን ህልሜ ከረፈደ የኔው ህይወቴ ፈካ ጎቀደደ ሐያቲ ዘውጀቲ ሐያቲ ደስ ብሎኛል ደስ ይበልሽ፣ ቃል ገባለሁ ላለልሽ፣ አንቺ ለሸለመኝ ኃያል ጌታ ሹክራ ቀርባለሁ ቀን ከማታ ስክነት በረከት ነሽ ለሕይወቴ የኔው ሁሉን ማይብሽ መስታወቴ ሐላሌ ጎኔን አገኘሁሽ በረሕመቱ የኔው ምድሬን አድመቂያት ፀሐይቱ ሐያቲ ዘውጀቲ ሐያቲ ሐቢብቲ ሐያቲ ደስ ብሎኛል ደስ ይበልሽ፣ ቃል ገባለሁ ላለልሽ፣ አካል ላረገሽ የታሪ ኢኽዋን ለምን አነገራችሁኝም? ብድር እኛ ጋር ስጦታ እንደሆነ ያኔ እኔ ማቀው። ብድር ማለት ጓደኛ ሲቸግረው ብር ይጠይቀሃል፣ ትሰጠዋለህ እንደ ወንድሙ ያኔ ከዛ በኋላ ብርህን ይመልስልሃል። አንተ ስትፈልገው ሙ ሲቸግርህ አንተ ስትፈልገው ብሬ ነው ያኔ ብሬን ስፈልግ የሆነ ጉዳይ ማምጣት አለብኝ፣ የአጎቴ ልጅ ጥፍሩ አርግዟል፣ ለዛ ብለን ብር እየሰበሰብንለት ነው፣ ብሬን ስጠኝ ሌሻ ጉለ ኪደ ችግሩ እኮ እሱም ከተገኘ ነው እንደዛ የምትለው ይጠፋል። ከዛ በኋላ ማፊ ማይነጋ አንኩሉሉ ነው የምትጫወቱት። ያኔ በህፃንነት የምናውቀው እኩሉሉ አነጋ ማንኩሉ ነጋ ይባላል። ሂነ ማፊ ነጋ
ብሎ ይጠፋል። ከዛ በኋላ አታገኘውም። ከሱ ጋር ቶም እንጀሪ ነው የምትጫወታል። እሱ ይሮጣል፣ አንተ ትከተለዋለህ። መቼም አታገኘውም። خلاص ብርህ ጠፍቷል። ፈልገዋለህ፣ በዚህም ትፈልገዋለህ። ይጠፋል፣ ሲያይህ ይሮጣል። ሲደውልለት ትስማዬቱ ቴሌኮም ድምጽ ሁሌም ይደውሉላቸው። ደንበኛ ተኝቷል፣ ኬፍ ተኝቷል። ብርህ يعني ብርህን ለማግኘት መለመን አለበት። እሱም በእናትህ ቸግሮኛል፣ በእናትህ እንደዚህ ይላል። ብሬ ነው አሁን ይሄን ቪዲዮ ላክለት ነው ጉሉ፣ ብሬን መልስልኝ። አረ ወሬ ነው ነው አረጋሻውን እኮ ነው ጠውት ሰዓት ለበለ በለ እንዴ አሁን ነው ጠውት መድኃኒት ይገዛል ሲስተር። አረጋሽ አረ ሲስተር ታማ እኮ አሁን እኮ ነው መድኃኒት ውስጥ የለም ተብዬ ነው። ማን ያልከው ሲስተር ታማ? የለም ሲስተር የለም። ይኸውልህ እህቴ ነች እኮ ማን ምንድን ነው ለማለት በዛኛው ዞረ ትገባለህ፣ እዛኛው ከዘጉ በድጋሚ ትመለሳለህ። እኔ ደግሞ መልሼ ይሸኛሉ። አረ ጋሽ እህቴ የለትም እናቴ የለትም። አረ ጋሽ ጋሽ የበረባኩትን እናት እናት አትበላት ይሬዙ እንዴ። አረ ጋሽ ጋሽ የበረባኩትን በቃ ገባ በቃ እናት ምናምን አስኩነኝ ነዘበለ ተመለስ። ይኸውልህ ዋይፋይ ምናምን ትጠቀማለህ አይደለ? ትንሽ ነው ያው አው በቃ ዩቲዩብ ላይ ምናምን ገባና ሩሂ እንደ ማይኮ ሚል አዳዲስ ቪዲዮ የሚለቁ ጥሩ የሚለቁ ልጆች አሉ። ለአንድ ወር ቻሌንጅ አዘጋጅቷል። እሺ እሺ እሺ። ስማ 100 ሰብስክራይብ ካስደረክ 50 ሺህ ብር ሽልማት አላችሁ። ኧረ እባክህ ለአንድ ወር ነው በቃ ቶሎ ጊዜ ገደባለው ቶሎ ሰብስክራይብ። ኧረ እሺ ገባ። ደግሞ ስማ ስማ ወይ ታማሚ አስተማሚ ምናምን ሰብስክራይብ ያስደረክ እንደ ረሰ በጣም። እሺ ኧረ ገባ። እሺ እሺ አየሽ አይደል እስኪ እሺ ዛሬ በጣም ጉድ ነው ጉድ ማለት በጣም ጉድ ሆኛለሁ ማለት ወላሂ ለአዚም። እኔ ዛሬ ከቤት ወጥቼ ምን አለ ብዬ እዛ መሳል መድኃኒዓለም ጋር አዲስ ከተማ የለ እዛ ልፈተን ሄድኩኝ ማለት ነው። ኮምፒውተር መንጃ ፈቃድ ምናምን ተግባር አልፌ ከዛ እዛ ጋር ብሎ ልፈተን ሄድኩ ነበር እና ሄጄ ምን አለኝ ከዛ ገብቼ ስወጣ ከዛ ድንገት ደግሞ ፈተናውን ወደኩኝ ማለት ነው። ከዛ በኋላ ልክ ስወጣ የለ በርጋ መጥቶ ሰላም አለኝ የሆነ ልጅ ማለት ነው። እንደዚህ መስቀል ያደረገ ነገር ምናምን ነገር ሰላም አለኝ ምናምን ነገር። ከዛ ልክ በቃ ሰላም አልኩት። ከዛ ልክ ሰላም እንዳልኩት ማለት ነው የሆነ ራስ ምታት ነገር የሆነ ድካም ድካም ነገር ተሰማኝ በሰዓቱ ማለት ነው። ከዛ እሺ ምናምን ብዬው ሂጄ ምናምን ነገር ከኤቲኤም ምናምን ብር አውጥቼ 2500 ብር ምናምን አውጥቼ አመት መጣው ማለት ነው። ከዛ መጥቼ ምናምን ነገር ከዛ ምን አረገኝ ካኪ ነገር ሰጠኝ። በቃ ምንም አላውቅም እኔ በቃ እሱ አሻንጉሊት ሆኛለሁ ማለት ነው። ካኪ ነገር ምናምን ሰጠኝ። ከዛ ካኪውን ተቀበልኩትን ብሩ ሰጠውትኝ። ከዛ ካኪውን ምናምን ሰጠኝ ማለት ነው። እኔ ምንም በሰዓቱ ራስ ምታት ድካም ድካም አዲስ ባህሪ በቃ አዲስ ስሜት የተሰማኝ ነበር ማለት ነው። ከዛ ልክ መጨረሻ ላይ ምናምን ነገር አምጥቼ ለሆነ ልጅ ይሄን አስቀምጥልኝ አሁን ኪሴ ላይ ምናምን አይመችኝ ምናምን ብዬ አስቀምጥኩኝ። ከዛ ልክ ደውሎ አንተ ምንድን ነው ያስቀመጥከው አለኝ። ብር ነዋ በቃ ተመልሼ ወስደዋለሁ ስላልተመቸኝ ነው አልኩት ማለት ነው። ልክ ሲያወጣው በቃ እንዳለ እንትን በረሩ የሀገር ስዕል የለ በቃ ይሁና በነጭ ቀለም በቀይ እስክሪብቶ ምናምን ምናምን የተጻፈ ነገር ምናምን እንዳለ ውስጡ ላይ የሀገር ቋጠሩ አድርጎ ስትሆኛል ማለት ነው። እኔ ለካ እሱን ያደነዘዘኝ በቃ ምንም ማቆ ታሪክ የለ ድጋሚ ሌላ አውጥቼ ከየቴም ሌላ አምጥቼ ምናምን ልሰጠው ሌላ ላወጣ ነበር ማለት ነው። እኔ ዛሬ አላህ ነው የጠበቀኝ ወላሂ ላዚም። ድጋሚ ደግሞ በአንድ በኩል አንዱ መጣና አይፎኔን ወሰደብኝ ስልኬን ወሰደብኝ ማለት ነው። ከዛ እሱን ደግሞ ነቃውኝ በቃ ይለማ እኔ ላይ ያለው ድካምና ራስ ምታት ነው። በቃ ብዙ አይነት ስሜት ሰማኝ እና እላችኋለሁ ፋሚሊ እና እንዳትባሉ የምር እዛ ጋር ልትፈተኑ እዛ አዲስ ከተማ የምትሄዱት በጣም ብዙ አይነት ቴክኒክ የተጠቀሙ ብዙ አይነት ነገር እየሰሩ ነው ያሉት ማለት በቃ ብዙ አይነት ዲጂታል የሆነ ስርቆት እየሰሩ ነው ያሉት እና በእኔ የደረሰው ደግሞ በሌላ ሰው እንዲደርስ ስለማልፈልግ ነው እና እላችኋለሁ ራሳችሁን ጠብቁ። እና ደግሞ ለሚመለከተው አካል እኔ ሼር ብታደርጉ ብታደርሱ እንደውም ሁላችሁም ለጥንቃቄ ያለ አሪፍ ነው እላለሁ።